ኤክሌሲያ ዓለም አቀፍ የወንጌላውያን አማኞች ማህበር ኤክሌሲያ ሚዲያ ከሐረር ኤፍታ ዓለም አቀፍ ቤተክርስቲያን ጋር በመተባበር ድጋፍ አደረጉ። ቅዳሜ የካቲት 2 ቀን 2016 ዓመተ ምህረት በሐረር ኤፍታ ዓለም አቀፍ ቤተክርስቲያን በተደረገው የድጋፍ መርሃ ግብር ላይ እንደተገለጠው ድጋፉ የኤፍታ ቤተክርስቲያንን 15ኛ ዓመት ምስረታ ምክንያት በማድረግ የተደረገ ሲሆን በመርሃ ግብሩ ላይ የተገኙት በሐረር የወንጌላውያን አብያተ ክርስቲያናት ህብረት ዋና መጋቢ አምሳሉ ደስታ በሐረርና አካባቢው በርካታ ድጋፍ የሚያስፈልጋቸው ወገኖች መኖሪያቸውን በመጥቀስ መሰል ድጋፎች አዘውትረው ሊለመዱ እንደሚገባ በመግለጽ ከችግረኞች ጋር አብሮ መቆም የወንጌላችን አንዱ አካል ነው ሲሉ ተናግረዋል። እኔ እንግዲህ እንደ አብያተ ክርስቲያናትም እንደዚህ እንደወረዳ ነዋሪም ዛሬ ደስ ብሎኛል። በዛው ልክ እንደገና ደግሞ ችግረኞችን ማሰብ፣ ችግረኞችን መርዳት፣ ከችግረኞች ጎን መቆም ይሄ የወንጌላችን አንዱ ትልቁ ትዕዛዝ ነው። የኢፍታህ ዓለም አቀፍ ቤተክርስቲያን መስራችና መሪ ሐዋርያ መስፍን ኃይሉ ቤተክርስቲያኒቱ ከዚህ ቀደምም መሰል ማህበራዊ አገልግሎቶች ላይ እንደምትሳተፍ በመጥቀስ ከኤክሌሲያ ጋር በጥምረት ወደፊት መሰል ስራዎች ላይ እንደሚሰሩ ገልጸዋል። እንግዲህ ለኛም እንደ ኤፍታ ቤተክርስቲያን መሪነቴ ለኛም አጋጌ ሰወልዳ ክርስቲያናት ለኤክሌሲያ ሚዲያ በማስተላለፈው ያ ብዙ ነገሮች ስላሉ ማን ነው ግንኙነት ስላለ ከዚህ ያለፈ አባታ ኤክሌሲያ ከነ ወንጂናሪሮ ጉዳው አንቀምኑፍ ገረፉል ድራትሞ ካነ ጫላ አቀጥጭም ሲነትፉፍሉ ሐረር ላይ መስራት እንችላለን። አማጋላ ከነ ከሰት ዋንጉዳው ጀቹ ደንደኛው አንተ ኤፊ ስለዚህ ወረዳውም ቀበሌውም እዚህ ስለተገኛችሁ በጣም ደስ ብሎኛል። ወሪያናስ ወርገንዳስ አስግዱት ከነርገምተን ጉዳ ሲንገለቴ ፈነኑት ቶሌራ የኤክሌሲያ ዓለም አቀፍ የወንጌላውያን አማኞች ማህበር ዋና ዳይሬክተርና የኤክሌሲያ ሚዲያ ኃላፊ ወንድም አብይታደለ ለችግረኞች ማካፈል እኛ ክርስቲያኖች ከእግዚአብሔር የተቀበልነው ባህሪ ሲሆን ሰዎች ሁሉ ደግሞ የዚህ ባህሪ ተካፋይ ሊሆኑ ይገባቸዋል በማለት መልእክት አስተላልፈዋል። እኔ መመራው ተቋም ኤክሌሲያ ዓለም አቀፍ የወንጌላውያን አማኞች ማህበር ይባላል። አብሮት ኤክሌሲያ ሚዲያም ይባላል። ኤክሌሲያም ሆነ ኤፍታ እንደምታውቁት የክርስትና እምነት ተከታዮች ነን። ኤክሌሲያ አስተይ ኤፍታ አስተይ አመንቶታ ወልዳ ወርደፍቶታ አመንታ ክርስቲያናቲ ያ እና እኛ ክርስቲያኖች ደግሞ ከእግዚአብሔር የተቀበልነው ስጦታ አለ ብለን ስለምናምን ኢየሱስም ይባል ለሌሎች መስጠት ከእግዚአብሔር የተማርነው ባህሪ ነው ብለን እናምናለን። አከ ክርስቲያኖታትሞ ከኑ ዋቀዩት ዩኒቨርሲቲ ዋንተ ኤፊ ይሰዋቀ ዩኒቨርሲቲ ከነሞ ብሎተ ኬኛ አመንቲራኖ ተንቆዲነ ሞንዱማፉ ዋንቀም ኑራ ቆዱዳፍ ጃለለ ኬኛ ሲንት ሙልሱ በርባን ስለዚህ ቅድም እንዳልኳችሁ እግዚአብሔር ይወዳችኋል። እኛም እንወዳችኋለን። ተባረኩልኝ። ባህረር የሐኪም ወረዳ ቀበሌ 17 እና 18 ሊቀመናብርትና የሴቶች ሊግ ኃላፊዎችም በኤክሌሲያና በኤፍታ ለማህበረሰቡ ለሚበረከተው ድጋፍና ገዛ ምስጋናቸውን አቀርበዋል። ያለላን ይከፋፈል ብሎ እዚህ እናንተ እንደ ቀበሌ እኛ ወረዳ ጠይቆ ምንም ሌላችሁ ሰው ያው ያለላ ሲካፈል ደስ ይላል። ለምን ዋን ቀብር አውጋና ማፍረ ባየ ከዚህ የት ነገመች ዘይት ራቀ ሆት ከወረዳ ወደ 60 ሰው የዳዳዎች ያላቸው ሊሰጡ ጠርተውናልና እግዚአብሔር ይስጣቸው። በሐኪም ወረዳ ስምና በተረጆች ስም እናመሰግናለን። ይሄን ቪዲዮ ምን ቀርጸው ይሄንን ነገር እንድናደርግ አብራችሁ ለቆማችሁ ላገዛችሁን ለኤክሌሲያ ማህበር አባላት አጋዦቻችን የቴሌቪዥን ደጋፊዎቻችን በሙሉ ቴንኪዩ ለማለትና እንዲሁም ደግሞ አጠገቤ ሐዋርያው መስፍን ይገኛል ከኤፍታ ቤተክርስቲያን ሱም እንደዚሁ ቴንኪዩ የሚለውን መልእክት የምስጋና መልእክታችንን ይሄን እንድናደርግ ላገዛችሁ ሰዎች ለማቀርብ ነው። አመሰግናችኋለሁ። ሰላም ለእናንተ ይሁን። እዚህ የተገኘነው እንግዲህ ከኤክሌሲያ ሚዲያ ጋር ሆነን ኤፍታ ቤተክርስቲያን አቅማችን በፈቀደው መጠን ለተጎዱ ሰዎች፣ አቅም ለሌላቸው ሰዎች ከወረዳው በማሰባሰብ ዛሬ የተቻለንን ድጋፍ አድርገናል። ይሄ ድጋፍ እውን እንዲሆን የረዳችሁን ያገዛችሁን በተረጆቹ ስምና በቤተክርስቲያኑ ስም ልናመሰግናችሁ እንወዳለን። ክብር ለእግዚአብሔር ይሁን። በመጨረሻም የቤተክርስቲያኒቱን 15ኛ ዓመት ክብረ በዓል ምክንያት በማድረግ የሶስት ቀናት የመነቃቂያ መርሃ ግብር የተካሄደ ሲሆን ሐዋርያ መስፍን ኃይሉ፣ መጋቢ መሳይ ዓለማየሁ፣ ወንድም አብይታደለ፣ ዘማሪ ቃላብ ጸጋይና ዘማሪ ጳውሎስ ተገኝ አገልግለዋል።